ጤና ይስጥልን። ደስ ብሎኛል አብትሽ ስላገኘሁ ኩሽ ሚዲያ ላይ ስላቀረብከኝ ደስ ይለኛል። መልካም ፕሮፌሰር፣ እንግዲህ በተለያዩ ጊዜ ሲታሰሩ ነበር የነበረው። የተለያዩ ጊዜ እንዲሁ መረጃዎች ሲወጡ ነበር የነበሩት። የሆነ ጊዜ እንዲሁም ልጆት መረጃዎችን አሰራጭቶ ያንንም ቪዲዮ አግኝተን ስናሰራጭ ነበር የነበረው። የፍርድ ቤት ችሎቱንም በተለያዩ ሰዎች ስንከታተል ነበር የነበረው እና አሁን ያሉበት ሁኔታ ምን ይመስላል? ከዚህ ጋርም በተገናኘ የስራ ገበታዎት ላይ ያመጣቦት ጫና አለ ወይ? ስራስ እንዴት ነው? ያለውን ነገር እስከዛ እንጀምር። መልካም፣ አጠር አድርጌ እዚህ ላይ ጥቂት ነገሮችን ማንሳት እፈልጋለሁ። ያለፉት 4 5 ዓመታት ለእኔ በጣም ፈታኝ ጊዜያት ነበሩ። ከወላይታ ሕዝብ መብትና ነፃነት ጥያቄ በግንባር ቀደምትነት እያቀነቀንኩ ነበር ከየላጋ ጋር። በሌላ በኩል ሕብረ ብሔራዊ ፌዴራላዊ ስርዓት ኢትዮጵያ ውስጥ እውነተኛ ሆኖ እንዲቀጥል ይታገሉ ከነበሩ የሀገሪቱ ዜጎች መካከል አንዱ ሆኜ በተለይም 2012 ዓመተ ምህረት መቀሌ ላይ አንድ ኮንፈረንስ ነበር። የአገር አቀፍ የፌዴራሊስቶች ኮንፈረንስ ነበር። ህገ መንግስታዊ ስርዓቱንና ፌዴራላዊ ስርዓቱን መጠበቅ በሚል ፔፐሮች ቀርበዋል። ምሁራን ከተለያዩ ከሀገሪቱ ምሁራን፣ የሃይማኖት አባቶች፣ የአገር ሽማግሌዎች ከሁሉም የሀገሪቱ ክፍል የመጡ የተሳተፉበት ነበር እና እዛ ላይ ህብረ ብሔራዊ ፌዴራላዊ ስርዓቱ ያለበትን አደጋ ይሄንን መጠበቅ እንዳለብን መንግስትም ላይ የራሴን ትችት በማሳረፍ የተናገርኩት ነገር በህይወቴ ላይ ከባድ ፈተና አድርሶብኛል። የዲላ ዩኒቨርሲቲ ወዲያውኑ እኔ ንግግሩን እንዳደረኩ የ7 ደቂቃ ንግግር መሰለኝ፣ እኛን አይወክልም እኛን አይወክልም አለ። ብሎክ ኮርስ ገና የሚጀመር ነበር። በመሃሉ ተማሪውን በሙሉ አሳተሙና በዚያን ወቅት ይሄ በደቦስ በተለይም እንደኔ አይነት ሰዎችን የማጥቃት ሁኔታ ነበር። አሃዳዊነት በጣም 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 ያንሰራራበት ወቅት ስለነበር ግቢ ውስጥ የእኔ ተማሪዎች ከተለያዩ ብሔሮች አሃዳዊም ሌላም አይነት አስተሳሰብ ያላቸው ነበሩ። ፕሎት እንዲያደርጉብን ካደረጉ በኋላ ማስታወቂያ ቶሎ ቶሎ ይሄ ለደህንነቴ ስለሰጋው ጥቂት ጊዜ ቤት ማረፍ ነበረብኝ። ወዲያው በአስቸኳይ ቶሎ ቶሎ ማስታወቂያ ወጡና ከስራዬ አባረሩኝ። ቤቴን መኖሪያ ቤት ነበረኝ፣ መንግስት ቤት የምኖርበትን ሰብሮ ገብቶ ሰዎች በተለይም የአሃዳዊ ጎራ ያሉ ሰዎች የግቢው አመራርም ምንም ሳይል ገቡ። ከዚያ ጊዜ ጀምሮ እንግዲያውስ በዚያች ንግግር በሌላም በሽብር ክስ አሸባሪ ተብዬ በሽብር ተጠርጥሬ ማረሚያ ቤት ታስሬ ያለው ምርመራው ተቋረጠ። ሽብር ሲጠፋ ቀጠሉ። የኦነግ ሸኔና የምንድን ነው የእነሱ ጁንታ የሚሉት የጁንታ ደጋፊ ተብዬ ብዙ ጊዜ ታስሬ ያለው ማጎሪያ ካምፕ 3 ወር ከ15 ቀን ማጎሪያና ማሰቃያ ካምፕ ውስጥ 3 ወር ከ15 ቀን እዚህ ደረቅ ጣቢያ ማቸው ረጅም ጊዜ ነው በተከታታይ። እንዲሁም ከዚህ ከነሐሴ ወር ጀምሮ አልታሰርኩም። ሰዎቹም ሰልችቷቸዋል መሰለኝ። እኔም ደግሞ ትንሽ እንዲሁ ልጆቼ እየተሸማቀቁ፣ አንደኛ የኢኮኖሚ ችግር አለ፣ ማህበራዊ መገለል ሁሉ አለ። ማህበራዊ መገለል ኢን ሴንስ ሰዎች ይሄ ከዚህ ጁንታ ጋር ሸኔ ጋር የምንገናኝ ከሆነ እኛንም ያስሩናል ብሎ የሚጠይቀኝ የለም፣ የሚገናኝ የለም። ይሄ ነው። አሁንም በሁለት ክስ ሁለት ሽብር ክስ የዚህ ከአዋጁ በፊት የተናገርኩት የ2012 እንደ ክስ ሌላም እንደዚሁ ምንም የማይገናኝ ነገር ክስ ቀርቦ ፍርድ ቤት እየተከታተልኩ ነው ያለሁት። ሀብትሽ
እንግዲህ በፍርድ ቤት ያሉ ጉዳዮችን በሚዲያ ላይ ስለተናገሩ ሌላ ነገር እንዳይሉ ዝርዝር ጉዳዩ አልገባበትም። ነገሩን በዚሁ ተዋለሁ። ግን በጣም ያሳዘነኝና እጅግ በጣም ያስገረመኝ ነገር በዚህ ንግግሮት ከዩኒቨርሲቲ መባረሮት እና እስካሁን ያለው ነገርም በዛው መቀጠሉ ነው። እንግዲህ ከዩኒቨርሲቲ ተባረዋል፣ ከስራዎት ተባረዋል፣ ደሞዝ ተቋርጧል ማለት ነው እንደተባረሩ በዛችሁ ቅስመት፣ ወይንስ ደሞዝ እየተቀበሉ ነው? ጡረታ ህዳር ወር 2012 ጀምሮ ደሞዝም ስራም የለም። መልካም እንግዲህ ይህንን ማንኛውም ጉዳዩ ይመለከተኛል የሚል ሰው የወላይታ ብሔሮች፣ ህዝቦች፣ በአጠቃላይ የወላይታ ልጆች፣ የአለጋ እንዲሁም የወላይታ ጉዳይ ያገባኛል የሚለው ሰው ይሄ ጉዳይ የኔ ጉዳይ ነው ብሎ እንደሚይዙት ተስፋ አደርጋለሁ። ከዛ ጎን ለጎን ግን ህብረ ብሔራዊ ፌዴራሊስት ኃይሎች ይህንን የእርሶን ጉዳይ ሲሰሙ ምን እንደሚሰማቸው መገመት አያቅተኝም። ምን ማድረግ እንዳለባቸው እንግዲህ ጥሬን አስተላልፋለሁ። ይህንን ጉዳይ ስለሰማ በጣም አዝኛለሁ። እንደ እውነት ለመናገር ምናልባት እንግዲህ የትምህርት ሚኒስቴርም ሆነ በአጠቃላይ በሀገሪቱ ያለውን መንግስት ይህን ጉዳይ አንድ ነገር እንደሚሉ ተስፋ አደርጋለሁ። ምናልባት ይህንን ሚዲያ ለመከታተል እድል ያላቸው ሰዎች ላልሰሙትም እንዲያደርሱ ጥሬ ላቀርባለሁ። በዚህ እርሶ ያሉበትን ሁኔታና ያሳለፉትንም ነገር ማለት ነው። ግን ዛሬ ወደ አነሳንበት ሀሳብ እስኪ እንሂድ። የእርስዎን ሀሳቦች እንግዲህ በተለያዩ ጊዜ ስንሰማ ነበር የነበረው፣ በግል ፌስቡክም ሲያሰራጩ ነበር፣ የተለያዩ መረጃዎችን ሲሉ ነበር፣ ሀሳቦትን የግል ሀሳቦትን ሲያዘባርቁ ነበር የነበረው። እንዲያው ረዳት ፕሮፌሰር አሰፋ ወዳጆ በተለያዩ ጊዜ ከሚናገሯቸው ነገሮች ውጭ አሁን በተጨባጭ ምድር ላይ ያለው ሁኔታ ጋር እንዴት ነው እየሄዱ ያሉት? ሰሞኑን ሲደረግ የነበረውን ነገር ሲመለከቱት ነበር የነበረው እና ሃይማኖትና ፖለቲካ የሚል አንድ ትርክት መጥቷል። በሬዲዮስ ለቦታ ተከፍቶ ብዙ ነገሮች በአንድ በኩል የሆነ አካል አለ፣ በአንድ በኩል ደግሞ የተከፋ አካል አለ። እንደው እርስዎ እንዴት ተመለከቱት የሰሞኑን ጉዳይ? ከዛ ዘርዘር ወዳለው ጉዳይ እንገባለን። መልካም። እንግዲያውስ ሰዎች በተለምዶ ሃይማኖትና ፖለቲካ ይሄ ሴኩላሪዝም የሚባል ፕሪንስፕል ህገ መንግስት ላይ በዚች አጭር መግለጫ መሰል መልእክታቸው በእውነት ጠቅላይ ሚኒስትሩን አፕሪሺየት እንዳረግ ምናልባትም ይሄ ያልተጠበቀ ነገር ከጠቅላይ ሚኒስትሩ በመውጣቱ ደስተኛ ሆኛለሁ። ምንድን ነው ጠቅላይ ሚኒስትሩ የሚሉት? እኔ ኦሮሞም ሌላው ብሔረሰብም በራሴ ቋንቋ ሃይማኖታዊ አስተምሮ አካሂዳለሁ ብል አታድርግ ማለት አልችልም። ምንም እንኳን መከልከል አልችልም እያሉ ይሄ በሌላው አካል እንደ አፈንጋጭ ቡድን ተደርጎ የሚታየውን አካል በቀጥታ ባይደግፉም እንኳን ማህበረሰቡ ውስጥ ያለው ኢንትረስት ምን እንደሆነ ጠቅላይ ሚኒስትሩ ኢንዳይሬክትሊ ነግሯቸዋል። ይህ ሰብአዊ መብት ህገ መንግስታዊ መብት ብቻ እኮ አይደለም። ሰዎቹ በሚገባን ቋንቋ እኛን በሚረዱን አገልጋዮች የሃይማኖት አስተምሮውን መካፈል እንፈልጋለን፣ ማደግ እንፈልጋለን። በመንፈሳዊ ዘርፍ የሚሉት ጥያቄ ታሪካዊ ሆኖ ይህ ታሪካዊ ነው። ረጅም ጊዜ እየተሸጋገረ ይደቆስና ለተወሰነ ጊዜ ሃይበርኔት ያደርጋል፣ መልሶ እንደገና ያቆጠቁጣል። ሰው ጠቅላይ ሚኒስትሩ የነኝን ብሔሮችና ብሔረሰቦች በራሳቸው ቋንቋ ሃይማኖታዊ አስተምሮ ማሰረጽ፣ ማስተማር፣ ኤክሰርሳይዝ ማድረግም ጭምር ጸሎቱም፣ ስብከቱም፣ ቅዳሴውንም እኔ በራሴ ቋንቋ አደርጋለሁ ማለታቸውን
እኔ መከልከል አልችልም አቁሙ ብዬ ጣልቃ መግባት አልችልም ማለታቸው ፖዚቲቭ ነው። በሌላ በኩል ደግሞ እዚያ የማንንም ቀኖና ይሄ ቀኖና ይባላል መሰለኝ። ቀኖና ከዶክትሪን ዶክትሪን በቤተ ክርስቲያኒቱ ዶክትሪን ውስጥ ጠቅላይ ሚኒስትሩ እጃቸውን አላስገቡ። ኢየሱስ ክርስቶስን እንዲህ ማለት አለብህ ቢል ነው ዶክትሪን የሚነካው። ዶክትሪን የሚነካው አንተ የምታመልከው ልክ አይደለም፣ አፖሎጀቲክ ሆነ፣ ያንተ እምነት በዚህ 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 ችግር አለ፣ ኦኬ፣ ያንተን መጽሐፍ እንዲህ እንዲህ አድርገህ አስተካክል ብለው ቢሆን ኖሮ ጠቅላይ ሚኒስትሩ የሴኩላሪዝም መርህ አልፈው በቤተ ክርስቲያኒቱ የውስጥ ጉዳይ ላይ ኦር ዶክትሪን ላይ ጣልቃ ገብተዋል የሚባለው። በነይታ ግን ጠቅላይ ሚኒስትሩ በዚህ ንግግራቸው ምናልባት ለእኔ ወርቃማ ነው የምለው ወርቃማ ንግግር ለህዝቦች መብት፣ ኦኬ፣ ህዝቦች መብታቸውን ኤክሰርሳይዝ ማድረግ ይችላሉ። ይሄ ተፈጥሯዊ መብታቸው ነው። ይሄ ሰብአዊ መብታቸው ነው። ይሄ ዲሞክራሲያዊ መብታቸው ነው። ሃይማኖታቸውን በፈለጉበት መንገድ ኤክሰርሳይዝ አደርጋለሁ ማለታቸው ከሰኪዩ ይሄ ምንድን ነው? ከኢንተርቬንሽን ሃይማኖት ላይ ኢንተርቪን አላደረጉም። ታዲያ ጠቅላይ ሚኒስትሩ ከዚህ በፊት ይሄ በስደት ላይ የቆየውን አንድ ፓትሪያርክ ነበሩ፣ አሁን በቅርብ ጊዜ ያረፉ። እኛን ሰውዬ እኛ ትልቅ የሃይማኖት አባት ከአሜሪካ አምጥቶ ቤተ ክርስቲያን ውስጥ የተወሰኑ ስፍራዎችን ሲሰጡ፣ ኦኬ፣ አገልግሎት እዚህ ካለው ሲኖዶስ ጋር ፓትሪያርክ ጋር ሲያስታርቁ ተመልክተናል። ምናልባት ጠቅላይ ሚኒስትሩ ሴኩላሪዝም መርህ ጥሰዋል ከተባለ በዚህ ጉዳይ መግባታቸውን እኔ ሴኩላሪስት አይደሉም፣ በሃይማኖቱ ጉዳይ ላይ ጳጳስ አምጥተው አስታርቀው፣ ኦኬ፣ የሆነ ሹመት ሰጥተው መስራታቸው ምናልባት ሴኩላሪዝም መሪ ጠቅላይ ሚኒስትሩ ጥሰዋል ማለት የሚቻለው በዚህ ነው። በሌላ በኩል ግን አሁን በተናገሩት አንዳንድ ሰዎች ከአፈንጋጮች ጋር ጠቅላይ ሚኒስትሩ አድመዋል ይላሉ። አንዳንዶች ደግሞ ከነውጠኞች ጋር አድመዋል ብለው ሲናገሩ ሰማለው። አንዳንዶች ደግሞ ጠቅላይ ሚኒስትሩ እራሱ እጁ በዚህ ጉዳይ አለበት የሚሉ ሰማል። እኔ ጠቅላይ ሚኒስትሩን ብሌም ከማድረግ ይልቅ እነኚህን አርክ ቢሾፕስ ሾመው ዊዚን ኢትዮጵያ ሲኖዶስ ጥላ ስር የሾሙትን ብሌም ከማድረግ ይልቅ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ትላልቅ አባቶች ያሏት ትላልቅ ሊቃውንት ያሏት እንደመሆኗ መጠን ረጅም ታሪክ ያላት ቤተክርስቲያን እንደመሆኗ መጠን ምንድነው ገፊ ምክንያቶች ለዚህ የዳረጋቸው ምንድነው ብሎ እያንዳንዱን አድሬስ ማድረግ የሚሻል ይመስለኛል። ጥያቄን አድሬስ አድርገውን አላውቅም። በትክክል መልሰውልኛል ፕሮፌሰር። እንዲያው ከዚህ ጋር አያይዘን እንግዲህ በተለያዩ አንግሎች የሚነሱ ነገሮች አሉ። ከዚሁ ጋርም በተገናኘ አንደኛው የሚሰማው ነገር ይሄ የብሔር ፌዴራሊዝም፣ በተለይም እነሱ የጎሳ ፌዴራሊዝም የሚሉት ነገር አለ። የብሔር ፌዴራሊዝም በቤተክርስቲያን ውስጥ የማርፈጽ ጉዳይ ነው እንጂ የመምህሩ ጥያቄ አይደለም። እንዲያው እስኪ የተደረገው ነገር በአጠቃላይ የመመኑ ጥያቄ አይደለም። ለዚህም ሀዘን ጊዜ አውጀን ጥቁር ልብስ እንለብሳለን ብሎ ከስልሱም ታውጇል። ሌሎች ደግሞ ህዝቡ የሚሄድበት ቦታ ሁሉ በአዋጅ ወጡ በነቂስ ወጥቶ እየተቀበለ ነው የሚገኙ ልክ በአዋጅ እየተጠራ ይመስል። ፌዴራሊዝምን ወደ ቤተክርስቲያን ማምጣቱ ጉዳቱ ምንድን ነው ቢመጣ?
ቢመጣ ማለት በቋንቋ ሁሉንም የምታገለግል ቤተክርስቲያን ብትፈጠር ጉዳቱ ምንድን ነው? እንደገና ደግሞ የተደረገውስ እንደዛ ነው ወይ? እንዴት ነው የሚመለከቱ? ምክንያቱም ብዙ የሚናገሩት የኦሮሞ ኤሊቶች ስለሆኑ ሌላው